ጥናስተልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆነልው ያልናችሁ መረጃዎች አጠናቅረን ይዘን ቀረብን። ከመረጃዎቻችን መካከለ አበይት ነጥቦችን እናስቀድም። በትምህርት ቤቶች ውስጥ የኦሮሚያ ባንዲራ ይውረድ አይወርድም በሚል በተነሳ ግጭት የተማሪ ህይወት እንዳለፈ ተነግሯል። በግጭቱ ተሳታፊ ያልሆኑ ተማሪዎችም ጭምር በተወረወሩ ድንጋዮች መቅሰላቸውን የተገለጸው በአዲስ አበባ ትምህርት ቤቶች ከህግ አግባብ ውጪ የኦሮሚያ ክልል ባንዲራን የመስቀልና መዝሙሩን የማዘመር ተግባር ለተደጋጋሚ ሁከቶች መነሻ ሲሆን እየተስተዋለ ነው። አሁን ደግሞ በዚህ ምክንያት የተማሪ ህይወት ጠፍቷል ተብሏል። የተማሪ ህይወት እስከ መጥፋት የደረሰው በየትኛው የከተማዋ ትምህርት ቤት ነው? ምን ያህል ተማሪዎችስ የመቅሰል አደጋ ደረሰባቸው? ምላሹን በዜናችን እንነግራችኋለን። ፋኖን ጽንፈኛ በማለት የዘር ጭፍጨፋውን መሸፋፈን እንደማይቻል የፓርላማ አባሉ ገለጹ። የብልጽግና ባለስልጣናት በወለጋ በአማራዎች ላይ የሚፈጽሙትንና የሚያስፈጽሙትን የዘር ፍጅት በጽንፈኛ ፋኖ ተረክ መሸፋፈን እንደማይቻላቸው ቢዘገይም እንኳን ደግሞ የወንጀል ተጠያቂነታቸው እንደማይቀር የፓርላማ አባሉ አሳስበዋል። የፓርላማ አባሉን መልእክትም በዜናችን አካተናል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከረቡዕ ጀምሮ ትምህርት መቋረጡና አሁንም ተማሪዎች ሙሉ በሙሉ አለመመለሳቸው ተገልጿል። ዩኒቨርሲቲው በትላንትናው ዕለት ባወጣው ማስታወቂያ ከዛሬ ጀምሮ ወደ መደበኛ ትምህርት የማይመለሱ ተማሪዎች እርምጃ እንደሚወሰድባቸው አሳስቦ ነበር። ይሁን እንጂ ተማሪዎች ሙሉ በሙሉ ወደ ትምህርት አለመመለሳቸው ታውቋል። በዩኒቨርሲቲው ትምህርት የተቋረጠበትን ምክንያትና አሁን ስላለበት ዝርዝር ሁኔታ ከግቢው የተገኘው መረጃ እንመለከታለን። ውድ ቤተሰቦቻችን፣ ከነዚህ ርዕሰ ጉዳዮቻችን በተጨማሪም ጄኔራል ታደሰ ወረደ ትጥቅ አንፈታም ላሉ የትህነግ ታጣቂዎች ትጥቃቸውን እንዲፈቱ ማስጠንቀቂያ ሰጡ በሚል የተሰራጨው ዜና ሐሰት ነው መባሉ፣ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ እያደረጋችሁና የደውል ምልክቷን እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስለምትሆኑም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። በጎፋ ዞን በተከሰተው ድርቅ ከ150,000 በላይ ዜጎች አስቸኳይ እርዳታ እንደሚያስፈልጋቸው ተገለጸ። በደቡብ ክልል ጎፋ ዞን በሚገኙ ወረዳዎች በተከታታይ ለ3 ዓመታት ዝናብ ባለማግኘታቸው ከ150,000 በላይ ዜጎች በአስቸጋሪ ሁኔታ ውስጥ እንደሚገኙ ተገልጿል። በተለይም ዛላ ተብሎ በሚጠራው በዞኑ የሚገኝ ወረዳ በተከታታይ 3 ዓመታት ዝናብ ባለመዝነቡ ምክንያት ወደ 68,000 ገደማ ዜጎች ለከፍተኛ የረሃብ አደጋ መጋለጣቸውንና አስቸኳይ ዕለታዊ እርዳታ እንደሚሹ የወረዳው አስተዳዳሪ ተናግረዋል። የወረዳው አስተዳዳሪ አቶ ከተማ ከበደ በአካባቢው የተከሰተው ድርቅ መሆኑን ገልጸው ለ3 ዓመታት አርሶ አደሮች እየዘሩ ቢሆንም ምርት ማግኘት እንዳልቻሉ አስረድተዋል። አስተዳዳሪው እንደሚሉት አርሶ አደሩ ከ98% በላይ ምርት ለተከታታይ ዓመታት አለማግኘታቸውን ገልጸው በነፍስ ወከፍ እርዳታ ያስፈልጋል ብለዋል። በአየር መዛባት ምክንያት የተከሰተው ድርቅ ከፍተኛውን ቁጥር የሚይዘው የዛላ ወረዳ ቢሆንም በተጨማሪም በዞኑ የሚገኙ ኡባ ደብረ ፀሐይና ደንባ ጎፋ ወረዳዎች በአጠቃላይ 155,248 ዜጎች አስቸኳይ የምግብ እርዳታ ፈላጊዎች መሆናቸው ተገልጿል። ከመንግስት የሚደረገው እርዳታ በቂ ባለመሆኑ ለባለሀብቶችና ለበጎ አድራጎት ድርጅቶች ጥሪ ያቀረቡት አቶ ከተማ ከበደ ዘላቂ መፍትሄ ካልተበጀለት ተመሳሳይ ችግር ሊፈጠር እንደሚችልና በአካባቢው በጥናት ላይ የተመሰረተ ለመስኖ የተዘጋጀ መሬት ቢኖርም በስራ ላይ አልዋለም ብለዋል። በዛላ ወረዳ ከሚገኙ 111,000 ነዋሪዎች ውስጥ በአሁን ሰዓት ከግማሽ የሚበልጡት በአስቸጋሪ ሁኔታ ውስጥ እንደሚገኙ ለማወቅ ተችሏል። አዲስ ዘይቤ ነው የዘገበው። ጦርነት በነበረባቸው 3 ክልሎች አስቸኳይ የምግብ እርዳታ ለሚያስፈልጋቸው 7.9 ሚሊዮን ሰዎች አስቸኳይ ድጋፍ ተደረገ ተባለም። የኢትዮጵያ መንግስትና አጋር ድርጅቶች ባለፉት 30 ቀናት ውስጥ ግጭት በነበረባቸው 3 ክልሎች በአጠቃላይ የምግብ ፍላጎት 95% የሚሆነውን ማቅረብ ተችሏል የሚለው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ነው። እስካሁን ባለው ሁኔታ ከ134,948 ሜትሪክ ቶን በላይ የምግብ አቅርቦት ተከፋፍሏል ሲሉ በኮሚሽኑ የህዝብ ግንኙነት ዳይሬክተር ደበበ ዘውዴ ተናግረዋል። የኢትዮጵያ መንግስት በደቡብ አፍሪካ ፕሪቶሪያ የተፈረመውን የሰላም ስምምነት መሰረት በማድረግ ሰብአዊ እርዳታዎችን አቅርቧል ባይ ናቸው የህዝብ ግንኙነት ዳይሬክተሩም። በትግራይ በአማራና አፋር በጦርነት በተከሰቱባቸው ክልሎች አስቸኳይ የምግብ እርዳታ የሚያስፈልጋቸው ሰዎች ቁጥር 8.4 ሚሊዮን የደረሰ ሲሆን ከነዚህ ውስጥ 7.9 ሚሊዮን ሰዎች አስቸኳይ የምግብ እርዳታ አግኝተዋል ነው የሚለው ኮሚሽኑ። የሰላም ስምምነቱን ተከትሎ በኢትዮጵያ ፌዴራላዊ መንግስትና በሰብአዊ አጋሮች የተሟላ ሁሉን አቀፍ ድጋፍ ተጀምሯል ያሉት አቶ ደበበ ዘውዴ ከአስቸኳይ ጊዜ የምግብ እርዳታ በተጨማሪ ባለፈው ወር 3239 ሜትሪክ ቶን አልሚ ምግብ በመንግስትና በሰብአዊ አጋር ድርጅቶች ለ71,978 ተጋላጭ የህብረተሰብ ክፍሎች ድጋፍ ተደርጓል ሲሉም መናገራቸውን ብስራት ራዲዮ ዘግቧል።
ከ300 ሚሊዮን ብር በላይም ወደ ቦታው ተልኳል ነው ያሉት። በተጨማሪም ለትግራይ ክልል ምግብ ነክ ያልሆኑ ሰብአዊ እርዳታዎች ማለትም እንደ ነዳጅ፣ መድኃኒትና የህክምና መሳሪያዎች፣ የድንገተኛ መጠለያ፣ የትምህርትና የጥበቃ ቁሳቁሶች ጭምር ተልከዋል ተብሏል። የተህነግ ተዋጊዎች መሪ ጀነራል ታደሰ ትጥቃን ፈታም ላሉ ታጣቂዎች ማስጠንቀቂያ ሰጡ በሚል የተሰራጨው መረጃ ሐሰት ነው ተባለ። አዩ ዘሐበሻ የተባለና ከ19000 በላይ ተከታዮች ያሉት የፌስቡክ ገጽ የትግራይ ተዋጊ መሪ ጀነራል ታደሰ ወረደ ከሰሞኑ በሰጡት መግለጫ ትጥቃን ፈታም ያሉ ታጣቂዎች መኖራቸውንና ይህንኑ ተከትሎ ጀነራሉ ማስጠንቀቂያ ሰጥተዋል በሚል ያጋራው መረጃ ስህተት ነው ሲል ኢትዮጵያን ቼክ በተረጋገጠ ማህበራዊ ትስስር ገጹ ላይ አስነብቧል። ሐሰተኛ በተባለው መረጃ መሰረት ማስጠንቀቂያው ለታጣቂዎች እንደደረሳቸው ከመረጃ ምንጮቼ ሰማሁኝ ሲል በዚህ ፌስቡክ ገጽ ላይ ሰፍሯል። ይህንንም መረጃ በርካታ የፌስቡክ ገጾች እንዳጋሩት ነው የተነገረው። ሆኖም ግን ኢትዮጵያን ቼክ ካደረኩት ባለው ማጣራት ጀነራል ታደሰ ወረደ ሰሞኑን በሰጧቸው ረዘም ያሉ የትግርኛና የአማርኛ መግለጫዎች ላይ አዩ ዘሐበሻ የተሰኘው ገጽ ያጋራው መረጃን አለመናገራቸውን አረጋግጫለሁኝ ብሏል። ጀነራል ታደሰ በመግለጫቸው 65 በመቶ የሚሆነው ሰራዊታቸው ከውጊያ አካባቢ መልቀቁን ገልጸው ክፍተት እንዳይፈጠር በአንዳንድ አካባቢዎች እንዲቆዩ የተደረጉ አባላት መኖራቸውን ገልጸዋል። ይሁን እንጂ ትጥቃን ፈታም ያሉ አባላት ስለመኖራቸው ያሉት ነገር የለም ነው የተባለው። ከፌዴራል መንግስት ጋር የተፈረመውን የሰላም ስምምነት በተመለከተ ከሰራዊታቸው አባላትና ከሌሎች ወገኖች ጥያቄዎች ይነሱ እንደነበር በመግለጫው የጠቀሱት ጀነራሉ ሆኖም መግባባት ላይ ስለመደረሱ ተናግረዋል። ስምምነት ሲባል የሰራዊቱ ብቻ አይደለም፣ አብዛኛው በጥሩ ሁኔታ ተጠናቋል፣ መግባባት ላይም ተደርሷል። በርካታ የሚነሱ ጥያቄዎች ነበሩ፣ አለመተማመንም ነበር። ለምንድን ነው ይህ ስምምነት ነው የፈረማችሁት የሚሉም ጥያቄዎች ነበሩ። ይህ ቀጣይ የትግራይ ጸጥታና ደህንነት እንዴት ይጠበቃል የሚል ነው። በአጠቃላይ ግን መግባባት ተደርሷል ሲሉ ጀነራሉ መናገራቸው ይታወሳል። ጀነራል ታደሰ አክለውም ይህ ማለት ጥርጣሬ ሙሉ ለሙሉ ጠፍቷል ማለት አይደለም፣ አሁንም ጥርጣሬ ያላቸው አሉ፣ ይህ ግን ስህተት ነው ማለት አልችልም ማለታቸውንም ዘገባው አስታውሷል። የኢትዮጵያ መንግስትና ትህነግ ከሳምንታት በፊት በደቡብ አፍሪካ ከተማ ፕሪቶሪያ የሰላም ስምምነት መፈረማቸውን ተከትሎ የትህነግ ተዋጊዎች ትጥቅ እንዲፈቱ በስምምነቱ ላይ መደንገጉ ይታወሳል። ሆኖም ግን ጀነራል ታደሰ በሚዲያ እንደሚያወሩት ሳይሆን መሬት ላይ ያለው እውነታ የትህነግ ታጣቂዎች ትጥቅ እየፈቱ አለመሆናቸውን የሚያሳይ ነው የሚሉ መረጃዎችም ሲወጡ ይስተዋላል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከትላንት በስቲያ ጀምሮ ትምህርት በከፊል መቋረጡ ተሰምቷል። ረቡዕ ህዳር 27 ቀን 2015 ዓ.ም በዩኒቨርሲቲው ተማሪዎች ሰላማዊ ሰልፍ ማድረጋቸውና በአድማ በታኞች እንዲበተን መደረጉ መዘገቡ ይታወሳል። ከሰላማዊ ሰልፉ በኋላ እስከ ዛሬ ማለትም እስከ ህዳር 29 ቀን 2015 ዓ.ም ድረስ የመማር ማስተማር ሂደቱ አለመጀመሩን ከምንጮች የሰማሁኝ ሲል አዲስ ዘይቤ ዘግቧል። ዩኒቨርሲቲው በትላንትናው እለት ባወጣው ማስታወቂያ ከዛሬ ጀምሮ ወደ መደበኛ ትምህርት የማይመለሱ ተማሪዎች በገዛ ፈቃዳቸው ትምህርታቸውን እንዳቆሙ እንደሚቆጠር አሳስቦ ነበር። ይሁን እንጂ ተማሪዎች ሙሉ በሙሉ ወደ መደበኛ ትምህርት ገበታቸው አለመመለሳቸው ታውቋል። ይህንንም አንድ የዩኒቨርሲቲው የስራ ኃላፊ ተማሪዎች ወደ መደበኛ ትምህርታቸው አለመመለሳቸውን አረጋግጠዋል ይላል ዘገባው። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የምስራቅ አፍሪካ የፖሊስ አዛዦች ህብረት ፕሬዝዳንት ሆኑ። የምስራቅ አፍሪካ የፖሊስ አዛዦች ህብረት ፕሬዝዳንት ሆኖ ሲያገለግሉ የነበሩት የዲሞክራቲክ ሪፐብሊክ ኮንጎ ብሔራዊ ፖሊስ ዋና ኢንስፔክተር ጀነራል በአፍሪካ ህብረት እየተካሄደ ባለው የ24ኛው የምስራቅ አፍሪካ የፖሊስ አዛዦች ህብረት ጠቅላላ ጉባኤ ላይ ሹመታቸውን ለፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል አስረክበዋል ተብሏል። በዚህ ፕሮግራም ላይም የፌዴሪ ፕሬዝዳንት ሳህለ ወርቅ ዘውዴ መገኘታቸው ተሰምቷል። የተመድ የሰብአዊ እርዳታዎች ማስተባበሪያ ቢሮ ወይንም በእንግሊዝኛው ምህጻረ ቃል ኦቻ በምዕራብ ኦሮሚያ ወለጋ የቀጠለው ግጭት በርካቶች ማፈናቀሉ መቀጠሉን አስታውቋል። ኦቻ በቅርቡ ባወጣው አዲስ ዘገባ ግጭቱ የሰዎችን ንብረትና መተዳደሪያ እንዲሁም መሰረተ ልማቶችንም እያወደመ መሆኑን ገልጿል። የአካባቢው ባለስልጣናት ከምዕራብ ወለጋ ዞን ከ106000 በላይ ከሆሮ ጉድሮ ወለጋ ብቻ ደግሞ ከ116000 በላይ ሰዎች መፈናቀላቸውን እንዳረጋገጡ ጠቅሷል። በዚህ ዘገባ ላይ የተጠቀሰው አሃዝ ታዲያ ሊጨምር ይችላል ተብሎ እንደሚጠበቅም ነው ያስታወቀው። በግጭቱ ሰበብ በጉጂና በምዕራብ ጉጂ ዞኖች የእርዳታ አቅርቦቱ መስተጓጎሉም ተገልጿል። ኦቻ በአዲሱ ዘገባው እንዳለው በአሁኑ ጊዜ በኢትዮጵያ ከ20 ሚሊዮን በላይ ሰዎች ሰብአዊ እርዳታ ጠባቂዎች ናቸው። በጎርጎሮሳዊ 2023 ደግሞ የእርዳታ ፈላጊው ቁጥር ይጨምራል ተብሎ ይጠበቃል። በዓለም አቀፉ የሰብአዊ እርዳታ ምልከታ መሰረት በኢትዮጵያ በመጪው ጎርጎሮሳዊ 2023 ከ26 ሚሊዮን በላይ ኢትዮጵያውያን ሰብአዊ እርዳታ ያስፈልጋቸዋል። ሰብአዊ እርዳታውንም ለማቅረብ 3.5 ሚሊዮን ዶላር ያስፈልጋል።
ይሄ የአዲስ አበባ ህዝብ አጀንዳ አይደለም ይሄ የነሸኔ የተላዩ ጽንፈኛው ፋኖ ከዛ በኋላ ደግሞ ምዕራባውያን እጅ ያለበት አጀንዳ ነው ከአዲስ አበባ እንጀምር ከአዲስ አበባ ነው የሚስተካከለን የሚል አሁን የማህበራዊ ሚዲያውን እየሞላ ነው በንጹሃን ላይ የሚፈጸመው የዘርፍጅት ፋኖን ጽንፈኛ በማለት የሚሽፋፋን አይደለም ተብሏል የብልጽግና ባለስልጣናት በወለጋ በአማራዎች ላይ የሚፈጸሙትና የሚያስፈጽሙትን የዘርፍጅት ጽንፈኛ ፋኖ በሚል ተረክ መሽፋፋን እንደማይቻላቸው ያብን ተወካዩና የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በማህበራዊ ስስር ገጻቸው ላይ አስነብቧል አቶ ክርስቲያን ታደለ የብልጽግና ባለስልጣናት በወለጋ አማራ ላይ የሚፈጸሙትና የሚያስፈጽሙትን የዘርፍጅት ጽንፈኛ ፋኖ በሚል ተረክ መሽፋፋን አይቻላቸውም ብለዋል ይዘገይ ካልሆነ በስተቀር ከወንጀል ተጠያቂነትም አያመልጡም ሲሉ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ላይ አክለዋል የፓርላማ አባሉ ባለፉት አመታት ወለጋ በፌደራል መንግስት ኮማንድ ስር ያለ መሆኑን ሁሉም በቁም ነገር እንዲመዘግበው ማስተዋወስ ፈልጋለሁም ሲሉ በጽሁፋቸው ማብቂያ ላይ አስፍረዋል ኮሮሚያ ባንድራ ጋር በተያዘ በተነሳ ግጭት የተማሪ ህይወት አልፏል ተብሏል በአዲስ አበባ ፈረንሳይ አካባቢ ልዩ ስሙ ጉራራ ተብሎ በሚጠራው ቦታ በከፍተኛ 12 ትምህርት ቤት ኮሮሚያ ባንድራ ጋር በተያዘ በተማሪዎች መካከል በተፈጠረ ግጭት ያንድ ተማሪ ህይወት ማለፉን በወቅቱ በቦታው ከነበሩ ተማሪዎች ሰምቻለሁ ሲል አዲስ ማለዳ ዘግቧል ከትላንት በስቲያ ህዳር 27 ቀን 2015 ዓ.ም ምረት በኦሮሚያ ክልል ባንዲራ ምክንያት በተማሪዎች መካከል በተከሰተው ግጭት ከ10 በላይ የትምህርት ቤቱ ተማሪዎች የመቁሰል አደጋ ገጥሟቸዋል ተብሏል ከተማሪዎች በተጨማሪ አንድ የትምህርት ቤቱ መምህር መጎዳቱን ነው ምንጮች ነገሩኝ ሲል ዘገባው የሚያትተው የግጭቱ መነሻ የኦሮሚያ ባንዲራን በትምህርት ቤቱ በመሰቀሉ ቅሬታ ባደረባቸው ተማሪዎች እንዲሁም የባንዲራውን መሰቀል በሚደግፉ ተማሪዎች መካከል በተፈጠረ ልዩነት ነው ተብሏል በዚህም የባንዲራውን መሰቀል የማይደግፉ ተማሪዎች እንዲወርድ ፍላጎት ሲያሳዩ በአንጻሩ መሰቀሉን የሚደግፉ ደግሞ ባንዲራው አይወርድም የሚል ውዝግብ ውስጥ ገብቶ እንደነበረ ታውቋል በግጭቱ ተሳታፊ ያልሆኑ ተማሪዎች ጭምር ከሁለቱም ወገን በሚወረወር ድንጋይ ቆስሏል ነው የተባለው በባንዲራው ይሰቀል አይሰቀል ውዝግብ በተነሳ ግጭት ጉዳት ያስተናገዱ ተማሪዎችን ወደ ህክምና ተቋም ለመውሰድ ሁለት አምቡላንሶች በትምህርት ቤቱ ተገኝተው ነበር የኦሮሚያ ክልል ባንዲራን በአዲስ አበባ ከተማ አስተዳደር ትምህርት ቤቶች እንዲሰቀል መንግስት ከወሰነ በኋላ የተለያዩ አካላት ውሳኔውን ሲቃወሙ ተስተውሏል ከመቃወምም አልፈው ወደፊት ችግር ሊፈጠር ይችላል በማለት ስጋታቸውን ሲገልጹ ነበር ይሁን እንጂ ጠቅላይ ሚኒስትር አብይ አህመድም ሆኑ ከንቲባው አዳነች አበቤ እንዲሁም ሌሎች የኦሮሚያ ክልል ባንዲራ በትምህርት ቤቶች መሰቀሉን ይቀጥላል ከማለት ውጪ የፈጠሩት መፍትሄ የለም።